በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ይትባረክ እግዚአብሔር አምላከ እስራኤል ዘተሳለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን መድኃኒትን ያዘጋጀ የአባቶቻችን አምላክ ልዑለ ባሕሪ እግዚአብሔር አምላካችን በቸርነቱ ጠብቆ መከረውን አርቆ ለዚህ ዕለትና ለዚህ ሰዓት ስላደረሰን ክብርና ምስጋና ለስም አጠራሩ ይሁን። የተከበራችሁ ሊቃውንተ ቤተ ክርስቲያን፣ አይንተ እግዚአብሔር ካህናት፣ ልዑካነ ምስጢር፣ ዲያቆናት፣ ይህን ፕሮግራም የምትከታተሉ በሀገር ውስጥና በውጭ ሀገር ያላችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምእመናንና ምእመናት በእግዚአብሔር ስም እንደምን አደራችሁ? አሜን። እግዚአብሔር አምላካችን ከመከራ ሥጋ ከመከራ ነፍስ ጠብቆ መከራውን አርቆ ለዚህ ዕለትና ለዚህ ሰዓት እንኳን አደረሰን አደረሳችሁ። ኦቁ እንከ ይትበይዎ ለዘተናገረክሙ እምሰማይ፣ ከሰማይ ሆኖ ለተናገራችሁ እምቢ እንዳትሉ ተጠንቀቁ በሚል የትምህርት ርዕስ እግዚአብሔር እንደወደደና እንደፈቀደ እንነጋገራለን። ኃይለ ቃሉን የምናገኘው አርዮው ቅዱስ ጳውሎስ ለዕብራውያን በጻፈው መልእክቱ ምዕራፍ 12 ቁጥር 25 ላይ ያለ ኃይለ ቃል ነው። ይህ ኃይለ ቃል እግዚአብሔር ጥሪ ካደረገላቸው በኋላ እምቢተኝነትን መርጠው የወጡትን የሚጠራ የሚመልስ ኃይለ ቃል ነው። እምቢተኝነትን ስንመለከተው እምቢተኞች ከኛ በላይ ሌላ አዋቂ የለም፣ እኛ ለራሳችን እናውቃለን ብለው የሚያስቡ የእግዚአብሔር ሐሳብ የማይገዛቸው የእግዚአብሔር ጥሪ የማያስተካክላቸው እንደሆኑ ይናገራል። ወደ ኋላ ተመልሰን ስናየውና ስናነበው ስንረዳው ምዕራፍ 12 ቁጥር 22 ላይ እንዲህ ይላል፣ አንትሙሰ በጻይክሙ አበጽዮን አገረ እግዚአብሔር የው ኢየሩሳሌም ሰማያዊት፣ እናንተስ የእግዚአብሔር አገር ወደ ሆነችው በሰማይ ወዳለችው ወደ ኢየሩሳሌም ደርሳችኋል። ወአባይላፍ መላእክት ፍሷን ደስ ብሏቸው ወደሚኖሩ ወደ መላእክት ኅብረትም ደርሳችኋል። ወአበ ማይበረ በኩር እለ ጽሑፍ አስማቲሆሙ በሰማያት፣ ስማቸው በሰማይ ወደ ተጻፈ ማይበረ በኩር ተብለው ወደሚጠሩ ደረጃ ክብር ደርሳቸዋል። ወአበ ነፍሳተ ጻድቃን ፍጹማን፣ ፍጹማን በስራቸው ፍጹማን ወደ ተባሉ የጻድቃን ነፍሳት ወዳሉበት ወደ መንግሥተ ሰማያትም ደርሳቸዋል ካለ በኋላ ኦቁ እንከ ይትበይዎ ለዘተናገረክሙ እምሰማያት፣ ከዚህ ደርሳቸዋልና ከመላእክት ጋር አንድ ሆናቸዋል፣ ከጻድቃን ጋር አንድ ሆናቸዋል፣ በኢየሩሳሌም ሰማያዊት ለመኖር ተጠርታቸዋል፣ ከዚህ ክብር ደርሳቸዋልና ይህ ክብር እንዳያመልጣችሁ ይህን ክብር እንደገና ወደ ኋላ መልሳችሁ እንዳትወስዱት ወይም ይህ ክብር እንዳይቀርባችሁ ከሰማይ ሆኖ ለሚጠራችሁ፣ ከሰማይ ሆኖ ለሚናገራችሁ፣ ከሰማይ ሆኖ መልእክቱን ለሚያስተላልፍላችሁ ለሱ እምቢ እንዳትሉ እወቁ ተጠንቀቁ ይላል። ብዙ ጊዜ እምቢተኞች ከእግዚአብሔር ሲለዩ ራሳቸውንም ሲያጡ ይታያሉ። እግዚአብሔር አምላካችን ሳያስተምርና ሳይመክር ነቢያትን ሐዋርያትን ሳይሰድ የቀጣበትና እርምጃ የወሰደበት ጊዜ የለም። ይህንም ሲያስረዳ ታላቁ ነቢይ አሞጽ እስመ ይገብር እግዚአብሔር ምንትኒ ዘይነበበ ወዘይከሰተ በአግብርቲሁ ነቢያት፣ እግዚአብሔር በነቢያት ሳያናግር ሳያስተምር ምንምን አይሰራም ብሎ ይናገራል። ስለዚህ እነዚህ ሰዎች ሐዋርያው ቅዱስ ጳውሎስ አሁን ክብራቸውን እየዘረዘረላቸው ያሉ ሰዎች፣ ወደ ኢየሩሳሌም ሰማያዊ ደረጃ የደረሱ ሰዎች ጥሪውን ተቀብለው በአርባና በሰማንያ ቀን ከእግዚአብሔር ልጅነትን አግኝተው ኢየሩሳሌም ሰማያዊት እርስታቸው እንደሆኑ ተረጋግጦላቸው ደስ ብሏቸው ከሚኖሩ ሁልጊዜም ደስታ ከማይለያቸው ከመላእክት ጋር ኅብረት እንዳላቸው የተነገረላቸው ሰዎች በኩር ተብለው የሚጠሩ ከአቤል ጀምሮ እስከ ክርስቶስ ድረስ
በሰማይትነት በቅድስና ራሳቸውን ጠብቀው ከመቶ ሰዎች ጋር ህብረት ያላቸው ሰዎች እንደገና ወደ ኋላ ተመልሰው ወደዚህ ዓለም ወርደው ከልልና ደርሰው ይያለ ከፍታ አግኝተው ይያለ ወደ ሰማይ ተጠርተው ይያለ ያንንትተው ምድራዊ አስተሳሰብ ጊዜያዊ አስተሳሰብ እንዳያገኛቸው እንዳይወስዳቸው ያስጠነቀቀበትና ያስተማረበት አይለቃል ነው። በሌላ መልእክቱ አሬው ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 2 ቁጥር 19 ላይ እንዲህ ይላል እሚዜሰይኮን ክሙነግዶ ፈላሴ ከዛሬ ጀምሮ እናንተ እንግዳዎች መጻተኞችም አይደላችሁም አላ ሰባ ሀገሪቶሙ ለቅዱሳን እናንተ የቅዱሳን ያገራቸው ሰዎች ናችሁ ብሎ የኤፌሶንን ምዕመናን ገና በዚህ ምድር ይያሉ ገና አገልግሎታቸውን ሳይጨርሱ ተጋድሏቸውን ሳይጨርሱ በ40 ቀንና በ80 ቀን ከስላሴ በተወለዱት ልደት ሰማያዊ እርስት እንዳላቸው ሰማያዊ ክብር እንዳላቸው ሲገልጽና ሲያስረዳቸው እናንተ ከዛሬ ጀምሮ እንግዳዎችና መጻተኞች አይደላችሁም ባለርስት ናችሁ የቅዱሳን ያገራቸው ሰዎች ናችሁ ብሎ ይናገራል። እንግዲህ የቅዱሳን ሀገር የት ነው ስንል ኢየሩሳሌም ሰማያዊት መንግስተ ሰማያት ብዙ ሰዎች ራሳቸውን የተውላት የተጋደሉላት ብዙ ቅዱሳን ዳዋ የጣሱላት ጤዛ የላሱላት ድንጋይ የተንተራሱላት የዚህን ዓለም ክብር የዚህን ዓለም ጸጋ የዚህን ዓለም ንብረት ትተው እሷን ሽተው ይሄዱላት ለዘላለም የምትኖር የማታልፍ መንግስተ ሰማያት ናት። ወደዚያ ደርሳቸዋል። ከቅዱሳን ህብረት ጋር ተገናኝታቸዋል። የቅዱሳን ያገራቸው ሰዎች ናችሁ። ወሰባቤቱ ለእግዚአብሔር አንትሙ እናንተ የእግዚአብሔር ቤተሰቦች ወገኖች ናችሁ ካለ በኋላ እስመ ተሐነስክሙ ዲበ መሰረተ ነቢያት ወሐዋርያት በነቢያትና በሐዋርያት መሰረትነት ወይም መሰረት ላይ ተመስርታችኋልና ይላል። የነቢያትና የሐዋርያት መሰረት የዓለም መሰረት የሆነው ራሱ ኢየሱስ ክርስቶስ ነው። ሌሎቹ ነቢያት ሐዋርያት እንጻና ግርግዳ ሲሆኑ መሰረቱ መነሸው ጉልላቱ እሱ ስለሆነ እነሱ ባመኑበት እምነት ጸንታቸዋል። እነሱ የሰሩትን ሥራ ሰርታቸዋል። በእነሱ ሕይወት ትኖራላችሁ በእነሱ መንገድ ትሄዳላችሁና እናንተ ከዛሬ ጀምሮ የቅዱሳን ያገራቸው ሰዎች ናችሁ መጻተኞችና እንግዳዎች አይደላችሁም። ለመጻተኛና ለእንግዳ ርስት የለውም። እናንተ ግን ርስታችሁ መንግሥተ ሰማያት ተጠብቃላችሁ ትኖራለች ብሎ ይናገራል። ስለዚህ ይሄድል ያላችሁ ከእግዚአብሔር የተወለዱ ከማይጠፋው ዘር የተገኙ ሰዎች ይህንን ነገር ሁሉ አቃለውና ነቀው ወደ ኋላ ተመልሰው የዓለም ክብር ልቡናቸውን ገስቶ እንዳይወስዳቸው ኦቁ እንከ ይትበይወለ ዘተናገረክሙም ሰማይ ከሰማይ ሆኖ ለተናገራችሁ እንቢ እንዳትሉ ኦቁ ተጠንቀቁ ይላል። እንቢታ ይጎዳል። ምእመናን ማስተዋል ያለብን ብዙ ሰዎች የእግዚአብሔርን ጥሪ አንቀበልም ብለው እንቢታን መርጠው የፈለጉትን ሳያገኙ ያጡት ያገኙትን አጥተው ተዋርደው ለብዙ ዘመናት የደከሙ ሰዎችን እናያለን። የመጀመሪያውን ሰው ስናይ እግዚአብሔር አምላካችን በክብር የጠራው ታላቅነቱን ያወጀለት አዳምን ስንመለከት መጀመሪያ ከቅዱሳን ጋር ህብረት ነበረው ከመላእክት ጋር ህብረት ነበረው። ብዙ ችግር በሌለበት ጭንቀት በሌለበት መከራ በሌለበት ዓለም በገነት ከእግዚአብሔር ጋር እየተነጋገረ ይኖር ነበር። ለሰባት ዓመታት እሺ ያለ ለእግዚአብሔር እየታዘዘ የእግዚአብሔርን ድምጽ እየሰማ ከሐሳቡ ሳይወጣ አቅጣጫውን ሳይቀይር ከቆየ በኋላ ባንድ ወቅት እንቢታ ተዛለው። እስከ መቼ ነው ከእግዚአብሔር ጋር የምኖረው? እኔ ራሴን እችላለሁ። እኔ አምላክ መሆን አለብኝ። በሱ ሐሳብ አልመራም። የሱ ሐሳብ እኔ ሊጠቅመኝ አይችልም። በእኔ በራሴ ሐሳብ እመራለሁ አለና የእግዚአብሔርን ጥሪ አልቀበልም አለ። ለምን ከተባለ በኦሪት ዘፍጥረት ምዕራፍ 2 ቁጥር 17 ላይ እንደምናገኘው ሁሉ እግዚአብሔር መጀመሪያ እንዲህ ብሎ ነግሮት ነበር። በገነት ካለው እጽ በገነት ካለው እጽ ብላ፣ ነገር ግን ክፉና በጎውን ከሚያሳውቀው እጽ እንዳትበላ፣ በሱሱን የበላ ጊዜ በዚያ ዕለት የሞት ሞት ትሞታለህ የሚል የእግዚአብሔርን ድምጽ የእግዚአብሔርን ትምህርት ሰምቶ ነበር።
አዳሚን ጠብቆ ይኖር ነበር። ነገር ግን ከሰባት ዓመት በኋላ ይሄ ትምህርት አያስፈልገኝም አለ። የእግዚአብሔርን ድምፅ አልሰማም አለ። የሚናገረውን የእግዚአብሔርን ድምፅ እምቢ አለ፣ አያስፈልገኝም አለ። እምቢታ ከኔ በላይ ገዥ የለም፣ ከኔ በላይ አዋቂ የለም፣ የሚያስተምረኝ ሰው ሐሳብ አይገዛኝም፣ ራሴን እችላለሁ የሚል አስተሳሰብን የሚያመላክት ነው። ስለዚህ እንዲህ አይነት አመለካከት ያላቸው ሁሉ የነበራቸውን ክብር ሲያጡ ሲወርቁ አየናቸው እንጂ ከፍ ሲሉ በእነሱ ሐሳብ ሲመሩ አላየነም። ለምን ከተባለ የፍጡር ሐሳብ መነሻውን እንጂ መድረሻውን ስለማያውቅ፣ ፍጡር በራሱ የሚነሳበትን እንጂ የሚደርስበትን ስለማያውቅ፣ ያሰበውን እንጂ የሐሳብ እንደሚጎደውና እንደሚጠቅመው ማረጋገጫ ስለሌለው፣ ከእግዚአብሔር ሐሳብ ወጥቶ ከእግዚአብሔር አመራር ወጥቶ ከእግዚአብሔር እቅድ ወጥቶ በራስ የመራለው ሲል ይወርቃል፣ ይሰናከላል። ለዚህ ነው ሐዋርያው ቅዱስ ጳውሎስ እናንተ ወደ ጽዮን ከፍታ ደርሳችኋል አለ። ወደ ጽዮን ከፍታ ደርሳችኋል፣ ከመላእክት ደስ ብሏቸው ከሚኖሩ አንድ ቀን እንኳ ጭንቀትና መከራ ከሌለባቸው ከመላእክት ጋር ህብረት ሰርታችኋል። ስለዚህ ይህ ህብረት እንዳይቋረጥ ከሰማይ ሆኖ ለሚናገረው እምቢ እንዳትሉ ተጠንቀቁ። ሶበእሙንቱ ይተወክፍወ፣ እነዚያ ባይቀበሉት ለዛ አስተራይወሙ በደብር በደብረ ሲና ለታያቸው እምቢ በማለታቸው ከፈረደባቸው፣ እናንተማ እምቢ ብትሉ ምን ያህል ይፈረድባቸዋል ይላል። በደብረ ሲና እግዚአብሔር አምላካችን በደመና እየተገለጸ እስራኤልን ሲነግራቸው ቃሉን አልሰማም በማለት ሲጎዱ አይተናቸዋል። ዳዊት እንደነገረን አመ ሰማይክሙ ቃሎ ይታጽኑ ልበክሙ በመዝሙረ ዳዊት መዝሙር 94 ቁጥር 8 ላይ እንዲህ ይላል፣ ዮም አመ ሰማይክሙ ቃሎ ይታጽኑ ልበክሙ፣ ዛሬ ቃሉን ብትሰሙ ልቡናችሁን አታጽኑ ይላል። ስለዚህ እግዚአብሔር አሁንም የሚናገረውን እንድንሰማው የሚያስተምረውን እንድንሰማው፣ እግዚአብሔር በተለያየ መንገድ ያስተምረናል፣ ይነግረናል፣ ያን እንድንሰማው ይቀሰቅሰናል። እምቢ ማለት ይገላል ምዕመናን። ብዙ ጊዜ እኛ እምቢ ብለናል። ትላንትና የሚገላችሁን አትብሉ ብሎ ሲናገረን ሲያዘን ይጠቅመናል ብለን በላነው ገደለን። ዛሬ ደግሞ የሚያድናችሁን ብሎ ሲያዘን አይጠቅመንም ብለን እምቢ አል። ስለዚህ እምቢተኝነት ሰዎችን ሲገል እንጂ ሲያድን ስላላየን እምቢተኝነትን አስወግደን በእሱ አኗኗር መኖር መቻል አለብን። ለዚህ ነው ነቢዩ ዳዊት አመ ሰማይክሙ ቃሎ ይታጽኑ ልበክሙ፣ ቃሉን በሰማችሁ ጊዜ ልቡናችሁን አታጽኑ፣ አታጠንክሩ፣ ይሄ ቃል ልክ አይደለም አትበሉ። እነዚያ ቃሉን ሰምተው ባለመቀበላቸው 40 ዘመን መከራ ተቀበሉ፣ በምድረ በዳ ጠፉ ይላል። እግዚአብሔር ለእስራኤል ብዙ ነገር አድርጎላቸዋል። ከግብፅ ባርነት አውጥቷቸዋል። በሰባት ደመና ጋርዶ ባሕረ ኤርትራን ከፍሎ ጠላት ገሎ ብዙ ነገር ካደረገላቸው በኋላ በደመና ሲናገራቸው የነበረውን መና ከደመና እያወረደ ሲመግባቸው የነበረውን ውሃ ከአለት እያፈለቀ ሲመግባቸው የነበረውን ጠላት የገደለላቸውን ባሕር የከፈለላቸውን ያን በረዴት ያልተለያቸውን ከባርነት ነፃ ያወጣቸውን እግዚአብሔርን አንሰማም አሉ። ያን ጊዜ ነበረ በምድረ በዳ ነዘርባብ ተነስቶ እንዲያጠፋቸው እግዚአብሔር ያዘዘው። ስለዚህ ዛሬም ቢሆን አንሰማም ባልነ ቁጥር መከራ ያገኘናልና፣ አንሰማም ባልነ ቁጥር ጥፋት ያገኘናልና እግዚአብሔር የሚናገረውን መስማት አለብን። እግዚአብሔር በብዙ ነገር አስተምሮናል፣ ተናግሮናል። በመምህራን አድሮ አስተምሮናል፣ ነግሮናል። በመከራ አድሮ ያስተምረናል፣ ይነግረናል። መመለስ ግን አቅቶናል። ምዕመናን ዛሬ ክርስትናን እንዲሁ ዝም ብሎ በልምድ ብቻ ለመያዝ እንሞክራለን። መንፈሳዊነትን ከዓለማዊነት ጋር፣ ዝሙትን ከክነት ጋር፣ ብሕትውናን ከዓለማዊነት ጋር፣ ምጽዋትን ከስርቆት ጋር፣ ጸሎትን ከቂም በቀል ጋር አንድ አድርጎ ለመያዝ እንሞክራለን። ግን እሱ የትም አያደርስም። ዓለም ዛሬ መንፈሳዊነትንና ኃጢአትን አንድ አድርጎ አቀላቅሎ መያዝ ይፈልጋል። ለይቶ መሄድ ያቅተዋል። ይሄ ነው ዛሬ ግራ የገባን ችግር የሆነብን። ስርቆትንና ምጽዋትን አንድ አድርገን እንሞክራለን። የተሰረቀውን እንመጸውታለን። እሱ ለእግዚአብሔር የሚጠቅመው ነገር የለም።
ምንኩስናንና ዓለማዊነትን አንድ አድርጎ መያዝ እንፈልጋለን። እሱ አይሆንም ሊሆን አይችልም። ዓለማዊነት ሌላ ነው፣ ዓለምን ትቶ መሄድ ሌላ ነው። ለዚህ ነው እኮ ኢየሱስ ክርስቶስ ሲያስተምር አልቦ ዘይዝ እርፈ ወያርስ ድሪተ፣ እርፍን ይዞ ወደ ኋላ የሚያርስ የለም ያለው ለዚያ ነው። እርፍን ይዞ ወደ ኋላ ማረስ እንደማይቻል ሁሉ የሰው ልጅ መንፈሳዊነትን መርጦ ክርስትናን መርጦ ቅድስናን መርጦ ንጽህናን መርጦ የእግዚአብሔርን ልጅነት መርጦ ከሄደ በኋላ ወደ ዓለም ገብቶ እንደገና ወደ ኋላ መመለስ የለበትም። ዓለሙን መምሰል የለበትም። እንደ ዴማስ መሆን የለበትም። ዴማስ ትላንትና የቅዱስ ጳውሎስ ተማሪ ነበረ። በቅዱስ ጳውሎስ አኗኗር ይኖር ነበረ። ቅዱስ ጳውሎስ የሚሰራውን ይሰራ ነበረ። ከቅድስና ሕይወት አልተለየም፣ አልወጣም ነበረ። ነገር ግን ከዕለታት አንድ ቀን ወደ ተሰሎንቄ ከተማ ገብቶ ከተማውን ሲመለከት ዓለም ሲዘፍን፣ ዓለም ሲያጨበጭብ፣ ዓለም ሲደሰት፣ ሲበላ፣ ሲጠጣ የጊዜውን ተስፋ አየና ከጳውሎስ ጋር መኖር ምን ያደርጋል አለ። ሁልጊዜ ጾም ነው፣ ሁልጊዜ ጸሎት ነው፣ ሁልጊዜ ራብ ነው፣ ሁልጊዜ ችግር ነው፣ ሁልጊዜ መታሰር ነው፣ ሁልጊዜ መገረፍ ነው፣ ሁልጊዜ መከራ ነው። ስለዚህ ዓለሙን መስዬ በዓለሙ ልኑር ብሎ ዓለሙን ወዶ የቅዱስ ጳውሎስን ሕይወት ትቶ ቅድስናን ትቶ ጠፋ ይላል። ይህን አስመልክቶ ሐዋርያው ቅዱስ ጳውሎስ በሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 4 ላይ እንዲህ ይላል፣ ዴማስ አደገኒ ወሆረ ተሰሎንቄ፣ ዴማስ እኔን ትቶኝ ወደ ተሰሎንቄ ሄደ። ወአፍቀሮ ለዝንቱ ዓለም ዘይዜ፣ የዛሬውን ዓለም ወዶ ይላል። ወደ ኋላ መመለስ የዛሬውን ዓለም መውደድ ነው። ምእመናን ወደ ኋላ መመለስ ቅድስናን ከተላበሱ በኋላ ዓለምን ከተው በኋላ የክርስቶስ ከሆኑ በኋላ በክርስቶስ ክብርና ፍቅር ከተማረኩ በኋላ በክርስቶስ ክርስቲያን ከተባሉ በኋላ እንደገና አይዛብ የሚሰሩትን ዝሙትን፣ አረማውያን የሚሰሩትን ስርቆትን መመልከት መመኘት ወደ ኋላ መመለስ ነው። ወደ ኋላ መመለስ ደግሞ እድገትን አያመጣም። ወደ ኋላ የተመለሱ ሰዎች ምንጊዜም ሊያድጉ አይችሉም። አይደለም በመንፈሳዊ ሕይወት ይቅርና በሥጋዊ ሕይወት እንኳ ወደፊት መሄድ ካልተቻለ በቀር ወደ ኋላ የሚመለሱት እየከሰሩ ነው የሚሄዱት። ወደ ኋላ መመለስ የሚጠቅም ታሪክን ለማጥናት ብቻ ነው። ወደ ኋላ መመለስ የሚጠቅም ከትላንቱ ለመማር ብቻ ነው። መልካም ሥራ ለመሥራት ወደ ኋላ መመለስ አይጠበቅብንም። ወደፊት ነው መሄድ ያለብን። እሱ ራሱ ነግሮናል። በዕብራውያን ምዕራፍ 12 ቁጥር 2 ላይ በትዕግስት ወደፊት እንሩጥ፣ ሐዋርያው እሱን ኢየሱስ ክርስቶስን እንከተለው ይላል። በትዕግስት ወደፊት እንሩጥ። ስንሮጥ በእርግጥ ትዕግስት ያስፈልጋል፣ ጥበብ ያስፈልጋል። ወደፊት ነው መሮጥ ያለብንና ያንን ማየት ያንን መረዳት ይኖርብናል። ምእመናን ይህን ሲነግረን ነው ሐዋርያው ቅዱስ ጳውሎስ ምን አለ? ዕቁ እንከ ይትበይዎ ለዘተናገረክሙም ሰማይ፣ ከሰማይ ሆኖ ለተናገራችሁ እምቢ እንዳትሉ እወቁ ተጠንቀቁ ይላል። መጠንቀቅ ያስፈልጋል ወገኖች፣ መጠንቀቅ መጠበቅ ያስፈልጋል። እግዚአብሔር ብዙ ነገሮችን እንዳንሰራ ከልክሎናል። ለምሳሌ እግዚአብሔር ያዘዘን ነገር አለ፣ የተናገረን ነገር አለ። በኦሪት ዘጸአት ምዕራፍ 20 ቁጥር 1 ጀምረን ስንመለከት ልንሰራቸው የማይገቡ ሞትን የሚያመጡብን ከእግዚአብሔር የሚለዩን ከዚህ ቅድም ከዘረዘርነው ቅድስና ከቅዱሳን መላእክት ኅብረት ከቅዱሳን ኅብረት ከኢየሩሳሌም ሰማያዊት ርስትነት የሚያወጡን ነገሮች ተዘርዝረዋል። የመጀመሪያው ከእኔ ከፈጣሪ በቀር ሌላ አምላክ አታምልክ፣ ሌላ መመኪያ አይኑርህ የሚለው ነው። ዛሬ ዓለም በብዙ ነገር ይመካል። በሀብቱ የሚመካል፣ በጉልበቱ የሚመካለ፣ በስልጣኑ የሚመካለ፣ በወገኑ የሚመካለ፣ በውበቱ የሚመካለ። እነዚህ ሁሉ ግን በምድር የሚቀሩ ጉዳዮች ናቸው፣ ከእግዚአብሔር የሚያደርሱ ጉዳዮች አይደሉም። እሱ ዘላለማዊ ስለሆነ ዘላለማዊ ክብር እንድናገኝ ከኔ በቀር ሌላ አምላክ አይኖርህ ወይም አትመካ ብሎናልና እሱን ማድረግ ይኖርብናል። ሁለተኛው የእግዚአብሔርን ስም በከንቱ አትጥራ ነው። ዛሬ ዓለሙ ወሬውን ለማሳመር ንግግሩን ለማሳመር ተቀባይነት እንዲኖረው ያስገደደው ሳይኖር የእግዚአብሔርን ስም በከንቱ ይጠራል። እሱ ተለምዷል፣ የወሬ ማሳመሪያ ሆኗል። የሰፈር ወሬ፣ የመንደር ወሬ ማሳመሪያ ማሳመኛ ሆኗል የእግዚአብሔር ስም። ግን እግዚአብሔር ስሜን በከንቱ አትጥሩ፣ ስሜን በከንቱ የሚጠራውን እኔ ከኃጢአት
አላነጸውም ይለናል። አላነጸውም። ስለዚህ ኢየሱስን ስንበከንቱ መጥራት ከኃጢአት የማያነጻን ከሆነ በፍዳ የሚያስይዘን ከሆነ ወደ እግዚአብሔር ፊት ስንቀርብ የሚያሳፍረንና አንገታችን የሚያስደፋን ከሆነ ይህን ቃል ማክበር አለብን። ሌላውን ማምለኩን መተው አለብን። ለሌላው መስገዱን መተው አለብን። በሌላው መመካቱን መተው አለብን። ሶስተኛው እናትና አባትን አክብር የሚለው ነው። እናትና አባት ሲባል የወለዱ ብቻ አይደሉም። በወላጆቻችን ዘመን ያሉትን ወይም በዚያ እድሜ የተገለጹትን ያሉትን ሁሉ ማክበርና መርዳት እንዳለብን ይነግረናል። ምክንያቱም እሱን ስናደርግ እድሜያችሁ ይበዛል፣ የምድርን በረከት ትበላላችሁ ተብሎ ተነግሮናል። ስለዚህ ዛሬ ዓለም እየተቸገረ ያለው፣ ያለ እድሜው እየተቀሰፈ ያለው፣ በረሃብም እየተቀጣ ያለው፣ በጦርነት እየተናጠ ያለው፣ ሰላም ያጣው፣ ከሰላም ወጥቶ በጭንቀት የሚኖረው እናትና አባቱን ማክበር አቅቶት ነው። አባቱን የማያከብር ልጅ ነገ አባቱን ሆኖ ሊከበር አይችልም። እናቷን የማታከብር ልጅ ነገ እናቱን ልትከበር አትችልም። ለምን? የዘራነውን ስለሆነ የምናጭደው። ይህንን እንዳታደርጉ ተብሎና አትስረቅ፣ ስርቆት ለእግዚአብሔር ጠላት ነው ተብሏል። አትስረቅ ተብለናል። ስለዚህ የሚናገረውን ነገር መስማት ካለብን እነዚህን ሁሉ አስተካክለን ማየት አለብን። ስርቆት መጥፎ ነው ተብሏል። አሁን ስርቆት ዛሬ ህጋዊ ስራ ተደርጎ ተወስዷል። አትግደል፣ በብዙ ነገር ሰውን ገለነዋል። መሳሪያ ስቦ ሰውንም ይገላል፣ በእስክብሪቶ ሰውንም ይገላል። ከስራው አፈናቅሎ ትዳሩ እንዲፈናቀል፣ ልጆቹ እንዲሰደዱ፣ በረንዳ እንዲወርቁ የሚያደርግ በአይምሮ የተገደለ ብዙ ሰው አለ። አይምሮ እንዳይሰራ እንዲላሽቅ የተደረገ ብዙ ሰው አለ። ግን ይህን ሁሉ እግዚአብሔር እንዳታደርጉ፣ ይህን ካደረጋችሁ ለእነዚያ እንዳራራላችሁ ሁሉ ለእናንተም አይራራላችሁም ተብሎ ተነግሮናል። ዓለም ግን ይህን አሁን እያቀላቀለ እየሰረ ነው። በተለይ በኦሪት ዘጸአት ምዕራፍ 23 ቁጥር 8 ላይ እንደሚነግረን በዚህ ዘመን ሰው እንደ ከብት እየተሸጠ ያለበት ዘመን ይሄ ዘመን ነው ብለን ብንናገር የማያሳፍረው ሁኔታ ይሄ ሙስና ወይም ጉቦ መማለጃ የሚባለው ጉዳይ ነው። ዓለምን የገዛው የሰዎችን አይምሮ ጭልጥ ግርኝት አድርጎ ወደ ስተት የወሰደ፣ ታላቅነትን ያሳጣ፣ ክብርን ያዋረደ በዚህ ዘመን የነገሰ እሱ ነው። እሱን ደግሞ እንዲህ ብሎ መጽሐፍ ይገልጸዋል። ይትንሳ ህልያነ እስመ ህልያን ያአውሮ ሙአይንት ወሙ ለጠቢባን፣ መማለጃ አትቀበል አለ። መማለጃ የጥበበኞችን አይን እንዳያይ አደርገዋል። ብዙ ሰዎች የሚያዩ እያዩ እንዳያዩ የሆኑ እያወቁ እንዳልሆኑ የሆኑ ታላቁ ነው ሳለ ወደ ታናሽነት የወሰዳቸው ያልተገባ ጥቅም በመፈለግ የሰውን ገንዘብ በመፈለግ መማለጃ የሚባለውን ነገር ወይም ደግሞ በዘመኑ አጠራር ሙስና የሚባለው ነገር የብዙ ሰዎችን ሕይወት አዋርዷል። ስለዚህ በዚህ ዘመን ያለን ሰዎች የራሳችን ይበቃናል ልንል ያስፈልጋል። በተለይ ይህ በዚህ ዘመን ምዕመናን ካልተወገዘ ካልቀረ በቀር ለዚች ቤተ ክርስቲያንና ለዚች ሀገር ጠንቅ ነው። ምዕመናን ምናልባት ይችን ሀገር ጥቂት ሰዎች ይችንም ቤተ ክርስቲያን ጥቂት ሰዎች ሊኖሩባት ይችላሉ እንጂ በዚህ ከቀጠለ ከባድ ነው። ለዚህ ነው እግዚአብሔር ለሙሴ ሲነግረው መማለጃ አትቀበል። መማለጃ የአዋቂዎችን አይምሮ፣ ልቡና፣ እውቀት ወደ ስተት ይወስደዋል አለ። መልካሙን ነገር ያጣምማል መማለጃ። በእርግጥ ልክ ነው። አይቶት የማያውቀውን ቆጥሮት የማያውቀውን ብር በአንድ ጊዜ ሲሰጠው የገደለውን ለቆ የተገደለውን ያስራል፣ የተገደለበትን ያስራል፣ የበደለውን ለቆ የተበደለውን ያስራል፣ ይፈርዳል። ይሄ ደግሞ ለሕይወታችን ጠንቅ ነውና ይህን አታድርጉ ብሎናል። እሱን ስሙት ተብሎ በተነገረው መሰረት እሱን መስማት መቻል አለብን ምዕመናን። እንዲያ ካልሆነ ድካማችን ሁሉ ከንቱ ይሆንብናልና እግዚአብሔር ያለንን ነው መስማት ያለብን። እሱን ካልሰማን ከባድ ይሆንብናል። እንደ እሱ አኗኗር መኖር አለብን። እኛ ከእግዚአብሔር ተወልደናል። ከእግዚአብሔር የተወለደ ሰው ደግሞ እንደ እግዚአብሔር እንዲኖር መጽሐፍ ይናገራል። በአንደኛ ዮሐንስ ምዕራፍ 2 ቁጥር 8 ላይ ሶበሰ አሎ ነቦቱ
መፍትውን ወር በከመወረዝስኩ እኛ በሱ የምንኖር ከሆነ አለ የሱ ልጆች ከሆን አሁን የተዘረዘሩትን ሁሉ መተው አለብን። ስርቆትን መተው አለብን። ዝሙትን መተው አለብን። ቂም በቀልን መተው አለብን። መማለጃን መተው አለብን። እሱ እንደኖረ ሁሉ በዚህ ዓለም እሱ እንደኖረ ሁሉ እንደሱ ልንኖር ይገባል። አባቱን የማይመስል ልጅ ያባቱን ርስት አይወርስም። እንዳባቱ ያልኖረ ልጅ ከአባቱ ጋር ህብረት የለውም። ስለዚህ እኛ የእግዚአብሔር ልጆች ነን። ከእግዚአብሔር ተወልደናል። እሱ እንደነገረን በዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ውስተዚያሁ መጻ ወደዚህ ዓለም መጣ ይላል። ወደዚህ ዓለም መጣ ወገኖቹ ወደ ሆኑ ወደዚህ ዓለም መጣ ወለሰይ ተወክፈው ነገር ግን ወገኖች ብሎ የመጣባቸው ሰዎች አልተቀበሉትም አላመኑትም። ወለለሰ ተወክፈው ዋቦሙ ስልጣነ ውሉደ እግዚአብሔር ይኩኑ። የተቀበሉትን ግን የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ይላል። የእግዚአብሔር ልጅ የመሆን ስልጣን ይሄ ትልቅ ስልጣን ነው። ማንንም ሊሰጠው የማይችል በገንዘብ የማይገዛ በገንዘብ የማይገኝ በስጋዊ አይን የማይታይ በስጋዊ እጅ የማይዳሰስ ለዘላለም ጸንቶ የሚኖር እኛ ከተወለድን በኋላ አንታዘዝም በማለት እንቢ በማለት አንሰማም በማለት ካላቋረጥ ነው በቀር ለዘላለም በማያልፍ ዓለም የሚኖር ከእግዚአብሔር የተወለደው ልጅነት አለ። ከእግዚአብሔር የተወለደ ደግሞ እንደእግዚአብሔር አኗኗር ሊኖር ይገባል። እንደእግዚአብሔር አኗኗር ለዚህ ነው አርዮ ቅዱስ ዮሐንስ በአንደኛ መልእክቱ ምዕራፍ 2 ቁጥር 8 ላይ በሱ ህይወት የምንኖር ከሆነ እሱ እንደሚኖርበት አኗኗር መኖር አለብን። መፍትውን ወር በከመወረዝስኩ እሱ እንደሄደ እኛ ልንሄድ ይገባል። እሱ እንደኖረ እኛ ልንኖር ይገባል። እሱ በዚህ ምድር ሲኖር ከጽድቅ በቀር የኃጢአት ሥራ ሲሰራ አላየነውም። ከርኅራኄ በቀር ሲጨክን አላየነውም። የተራቡትን ከማብላት የተጠሙትን ከማጠጣት በኃጢአት የወደቁትን በኃጢአት የቆሰሉትን የኃጢአት ስርየት ሲያደርግላቸው ከጠፉበት ሲፈልጋቸው እንዲሁ ደግሞ በሥጋ የተራቡትን ህብስት አበርክቶ ሲያበላቸው ሲላራርላቸው እንዲሁም እንደ ተራቡ ሊሄዱ አይገባም አግባብ አይደለም ብሎ ሲመግባቸው አይተናል። ስለ ጠፉት በጎች ፈልጎ ሲመጣ አይተናል። ስለዚህ የእግዚአብሔር ልጆች የተባልን በተለይ ውሉደ ክህነት የምንባለው የቤተ ክርስቲያን አገልጋዮች የቤተ ክርስቲያኒቱ ልጆች እንደሱ ሆነን እሱን ወክለን ካልሰራን በቀር መጠራታችን ብቻ አይጠቅመንም። በስም መጠራት እጅግ በጣም ቀላል ነው። በተጠሩበት ስም መኖር ነው ሊያድን የሚችለው እንጂ በስም ብዙዎቹ ተጠርተዋል። ስለዚህ በስም መጠራት ብቻ ሊጠቅመን ስለማይችል ጥሪውን አክብረን እግዚአብሔር የተናገረንን ነገር ሰምተን በተግባር አውለን በዚህ ምድር የተፈቀደልን ዘመን በሰላም በዚያኛው ዓለም ደግሞ ለዘላለሙ እንድንኖር እግዚአብሔር አምላካችን ይርዳን ያግዘን። ኦቁ እንከ ይትበይዎ ለዘተናገረክሙም ሰማይ ከሰማይ ሆኖ ለተናገራችሁ እንቢ እንዳትሉት ተጠንቀቁ ይላልና እግዚአብሔርን እንቢ ብለን ለዘላለም እንዳንሞት እግዚአብሔር አምላካችን እሺ ማለትን ያስተምረን ልቡናችን ይግዛልን። ያስተማረን የመከረን የገሰጸን የአባቶቻችን አምላክ ሉለባይሪ እግዚአብሔር አምላካችን የተመሰገነ ይሁን። ወስብሐት ለእግዚአብሔር።